በስመ አብ ወልድ ወመንፈስ ቅዱስ አዱ አምላክ አሜን። ጽድቅ ይወደዳችሁ የክርስቶስ ቤተሰቦች በጸጋው ከዘላለም ጥፋት ተበቃችሁ ቸርነቱ ምረቱ ወደ በጎነት የመራችሁ ሁላችሁም በእያላችሁበት ሰላም ለእናንተ ይሁን። የክርስቶስ ሰላም ይድረሳችሁ። እንደምን ቆያችሁ? እንደምን አላችሁ? እንግዲህ የዚህ ትምህርት ቤተሰብ መሆን የምትወዱ ሁለት ነገሮችን ማድረግ እንዳለባችሁ ታውቃላችሁ። ሰብስክራይብ የሚለውን እና የደውል ምልክቱን መጫን። ሌላው መልእክት ቶሎ ቶሎ ቅርቦን ይመጣላችኋል። ያላችሁን ማሳብ አስተያየት ጻፉ፣ ምትማሩበትንም አካፍሉ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ ዛሬ የምንካፈለው በማህበራዊ ሚዲያዎች የምንተዋወቅ ሰዎች ዛሬ ዓለም አንድ አይነት አንድ መንደር መሆን የቻለበት ድህረ ገጾች አሉ። በተለይ በፌስቡክ ሰዎች እርስ በርሳቸው ሀሳባቸውን ከመቀየር አልፈው ወደ ፍቅርና ወደ ትዳር ጭምር የሚጠራሩበት አውድ እንደሆነ እናውቃለን። ከዚህ ቀደምም በዚህ አይነት ሚዲያዎች የምናገኛቸውን ሰዎች እንዴት ነው ከነሱ ጋር የፍቅር ግንኙነታችንን በጥበብ ልንመራ የሚገባን የሚለውን በስፋት መማራችንን አስታውሳለሁ። እግዚአብሔር እንዳስተማረ ምንድን ነው ግን የሚለው ሁልጊዜም ቢሆን ጥበብን በህይወታችን ማስተዋልንም በኑሯችን መክተት አለብን። ምክንያቱም እሱ ለህይወታችን ጨው ነው። ጥበብ ደግሞ ሁልጊዜ አብሮን ይሞታል ይላል እግዚአብሔር ቃል። በእርግጥ ይላል ኢዮብ 12:2 ላይ በእርግጥ እናንተ አይነተኞቹ ሰዎች ናችሁ ይልና ጥበብም ከእናንተ ጋር ይሞታል። ምን ማለት ነው? አብሯችሁ የተከተላችሁ ጥበብ፣ የምታስቡት የምትመረምሩት ጥበብ አብሯችሁ ይሞታል እንጂ ጥሏችሁ አይከዳችሁም እንደማለት ነው። እና ጥበብ ስለማትከዳ በጥበብ ሰዎችን ማየት ኑሯችንን በተለይ ደግሞ ይሄንን የሶሻል ሚዲያ ፍቅርን መመልከት ማየት ያስፈልጋል። እግዚአብሔር ልጆች ሁልጊዜም ቢሆን የማናውቀውን ነገር ስንሰማ መስማት ጥበብን ይጨምርልናል። ታውቃላችሁ በመጽሐፈ ምሳሌ ምዕራፍ 1:5 ላይ ጠቢብ እነዚህን ከመስማት ጥበብን ይጨምራል ይላል። ስለዚህ አሁን በማህበራዊ ሚዲያ በተለይ በፌስቡክ የምናገኛቸው ሰዎች እውነተኛ ሰዎች ይሆኑ አይሆኑ የምንለካባቸውን አንዳንድ ሳይንሳዊ መንገዶችን ማየት ማወቅ ያስፈልጋል። ምክንያቱም ሰዎች ራሳቸውን በተለያየ መንገድ ደብቀው እኔ እንዲህ ነኝ ብለው ሌላ ልብስ ለብሰው እናንተ ጋር ሊያወሩ ይችላሉ። ህይወታቸውን ሊካፈሉ፣ ልባቸውን በፍቅር ሊሰርቁ ይችላሉ። ከዛም አልፎ ወደ ትልቁ ግንኙነት ህይወትን ወደ መስጠት፣ ገንዘብን፣ ልፋትን፣ ኑሮን፣ ጊዜን ወደ መስጠት ልትሄዱ ትችላላችሁ። ራሳቸውን ደብቀው ፌክ አካውንት ከፍተው የብዙ ሴቶችን ልብ የሰበሩ የብዙ ወንዶችን ልብ የሰበሩ ሰዎች አሉ። እንዴት ነው የምናውቃቸው? ነው ዛሬ በዚህ ትምህርት ውስጥ እንዴት ነው ልናውቃቸው የምንችለው እነዚህን ሰዎች ነው የሚለው። አንዳንድ በዚህ ላይ የተሰሩ ጥናቶች እንደሚያሳዩት ያው በዓለም ላይ በተለይ በፌስቡክ ከ2 ቢሊዮን በላይ ሰዎች ፌስቡክ ውስጥ አሉ። ከዛ 10% ህዝብ ፌክ አካውንት ያለው ነው። እንግዲህ ወደ 200 ሚሊዮን የሚሆነው ፌክ አካውንት እንደሆነ ነው የሚገመተው። እንግዲህ ሰዎች ራሳቸውን ሳይሆኑ ሌላ ሰው መስለው ሰዎችን ቀልብ የሚስቡ በተለያየ መንገድ ፖለቲካቸውን፣ አስተሳሰባቸውን፣ አይዲዮሎጂያቸውን፣ ሃይማኖታቸውን፣ ሌላም ደግሞ ብልግናቸውን፣ ኖራቸውን፣ ሌብነታቸውን ጭምር በዚያ በኩል ወደ ሰዎች ይልካሉ። ስለዚህ እንዴት ነው የማታውቁትን ሰው በተለያየ መንገድ ርቀት ላይ ያላችሁ ሰው የማግኘት እድል ያላገኛችሁ ሰዎች ሶሻል ሚዲያ ላይ ነው ሰው የምታገኙትና እንዴት ትለዩታላችሁ? እንዴት እንለየዋለን የሚለውን ነው ዛሬ የምናየው። በመጀመሪያ በተለይ ፌክ የሆነ አካውንት ወይም ልክ ያልሆነ አካውንት መሆኑን የምናውቅባቸው ብዙ ነገሮች ቢኖሩም ስለ አካውንቱ ባለቤት የተጻፉትን ማየት
ዛውስ ገብቶ ምንድነው መረጃው? እዛ የሶሻል ሚዲያ ፌስቡኩ የሰውየው ፌስቡክ መረጃ ምን ይላል? የት እንደተማረ የት እንደሰራ ስልኩ ኢሜሉ እነዚህ ነገሮች አስቀምጧል ወይ? አሁን ለምሳሌ በጣም ተፈላጊና በተፈላጊና ተወዳጅ እንደሆነ ራሱን ኒውዮርክ ነው ምኖረው ወይ ካሊፎርኒያ ኖራለሁ ኤልኤ ነው ምኖረው ዋሽንግተን ዲሲ ኖራለሁ አዲስ አበባም ደግሞ ቦሌ ትምህርት ቤት ነው ተማርኩት ኢሜሉ ብዙ ጊዜ ቦሌ ሃይ ስኩል ነው የሚጠቀሙ ፌክ አካውንትን የሚሰሩ ሰዎች ናቸው ይባላል ያ ማለት ግን ቦሌ ትምህርት ቤት ተማሩ ልጆች ማለት አይደለም ግን በአብዛኛው ቦሌ ትምህርት ቤት ያ ቦሌ የሀብታሞች ሰፈር ነው ስለሚባል ብዙዎቹ ፌክ አካውንት ያላቸው ሰዎች ኢትዮጵያ የሚኖሩ ቦሌ ሃይ ስኩል ተመረጃ ያለው ብለው ይጽፋሉ ውጭ ደግሞ እንደተማ እንደሚኖሩ ካሊፎርኒያ ምናም ታዋቂ የሆኑ ከተሞችን በአለም ላይ በፌስቡክ ገጻቸው ላይ ያስቀምጣሉ እና የተማሩት ካሊፎርኒያ ነው የሚኖሩት ወይ የተማሩት ኒውዮርክ ነው የሚኖሩት ዩኒቨርሲቲው ኒውዮርክ ነው ሁሉ ነገር ኒውዮርክ ብሎ ያልቃል ከዛ የተሻለ መረጃ ስለሌላቸው የውሸትም አካውንት ስለሆነና ስለ ኒውዮርክ ምንም ሙቀስ ስለሌላቸው በዚህ መንገድ ፌስቡካቸውን አድራሻቸውን ያስቀምጣሉ እንደዚህ አይነት አድራሻ ያላቸው ሰዎች እነማን እንደሆኑ በደንብ ቆም ብሎ ማሰብ ቶሎ ከመማመን መጠንቀቅ ያስፈልጋል ያ አንደኛው ነገር ነው ሁለተኛው ነገር ፎቶአቸው ምዛ ላይ የሚያስቀምጡት ፎቶ በጣም ታዋቂ የሆነ ሰው ፒክቸር ሊያስቀምጡ ይችላሉ ወይም በጣም ቆንጆ የሆነ ሴትም ሆነ ወይም ሃንድሰም የሆነ ወንድ እዛ ፌስቡክ ገጻቸው ላይ ይለጥፋሉ አንድ ወይም ሁለት እና ከሁለት አመት በላይ ያ ፒክቸር አልተቀየረም እዛው ላይ ነው ያለው እኔ ነኝ ብለው ሰዎች በዛ ፒክቸር ያታልላሉ እነሱ ሌላ ናቸው ግን ፍለፊት አይን የሚስብ የታዋቂ ሰው ወይም ደግሞ በጣም አይን የሚስብ ሰው መሆናቸውን ለማሳየት የሰው ፒክቸር ይጠቀማሉ እና እንደዛ አይነት ሰዎች ይሄን ፒክቸር ክሊክ ብታረጉት ብዙ ኮሜንት የለው አይታችሁ ከሆነ ኮሜንት የለው ፕሮፋይል ፒክቸር ያላችሁ ሰዎች ፌክ አካውንት እንዳላችሁ አንዱ ማረጋገጫ ነው ቢበዛ 6 ኮሜንት ያለው ከዛ ያለፈ አሳብ የሌለው ወይም ደግሞ ኮሜንቱ ላይ የነሱ ተሳትፎ የሌለበት የተወሰነ ብቻ ያምራል ቆንጆ ነው ምናምን የሚል 5 ኮሜንት ይኖረዋል ግን እዛው ተሳትፎ የለውም የነሱ የሰዎቹ አመሰግናለሁ ሚሉ መልስ የሚሰጡ ሆኖ አታገኙቸው ለምን አካውንት ፌክ ስለሆነ ነው ይሄ አንደኛው ማረጋገጫ ነው አንዳንዴ ደግሞ የፌስቡክ አካውንት ፕሮፋይል ፒክቸሩ ባዶ ሆኖ ነው የሚቀመጠው ምንም ፒክቸር የሌለው ፕሮፋይል ይኖራቸዋል እዛ ላይ እናንተ እውነተኛ ሰዎች አልጋችሁ የምታስባችሁ ሰዎች ላይሆኑ ይችላሉ ራሳቸውን መደበቅ እንደሚፈልጉ የሚያሳይ አንደኛው ነገር ነው ሌላው ታይም ላይናቸው ላይ ገብታችሁ ምንድነው የሚፖስቱት አሁን ማንኛውም አሁን እናንተ የራሳችሁን ገጽ የራሳችሁን የፌስቡክ ፔጅ እንዴት ነው የምትይዙት ደስ የሚላችሁን ነገር ያዝናናችሁን ነገር ያስተማራችሁን ነገር ብስጭታችሁን ፍላጎታችሁን ስሜታችሁን ትጽፋላችሁ ቢያንስ በርዝዴያችሁን ራሱ ትጽፋላችሁ ማለት ነው እዛ ላይ እንደዛ አይነት ነገር ምንም የሌለው የሆነ ነገር ብቻ አንድ ነገር አለው በቃ ከዛ በኋላ ምንም ነገር ተጽፎበት ማያቅ ይሆናል እንደዚህ አይነት አካውንት ያላቸው ፌክ አካውንት ያላቸው ሰዎች ናቸው በዚህ ልትለዩአቸው ትችላላችሁ ወይም ደግሞ ወጣ ያለ ያልተለመደ ፒክቸር አስቀምጣዋል ቅድም እንደተባለው አይን የሚስብ ሰው ፒክቸር አስቀምጣዋል ከታች ግን ያልተለመዱ የብልግና ቃላቶችን ይፖስታሉ እዛ ላይ ማንኛውም ኢትዮጵያዊ ሰው የራሱን ፒክቸር አስቀምጦ ብልግና አይናገርም ማንኛውም ማሺ እንደው ሜዳ ላይ ያደገም ሰው ቢሆን እንደዛ ያደርግ እንደዛ አይነት የሞራል ጥንካሬ የለንም እኛ ኢትዮጵያውያን እና እነዚህ ሰዎች ራሳቸውን የሚመስል ወይም ደግሞ ራሳቸው እኔ ነኝ ብለው ሌላ የሐሰት ፎቶ አስቀምጠው ከታች የብልግና ቃላቶችን ነውር አጸያፊ ምስሎችን ወይም ደግሞ አጸያፊ ምስሎችን ወይም ቪዲዮዎችን ፖስተው ፌስቡክ ያጠፋባቸው መሆኑን የሚያሳይ መልእክት የተውሏቸዋል እነዚህ ሰዎች ፌክ አካውንት እንዳላቸው ሌላ ሰው መሆናቸውን ማወቅ ያስፈልጋል
ከዛው ጭ ደግሞ ለጥያቄዎቻችሁ በቂ መልስ የማይሰጡ ደግሞ የሚቸኩሉ ከናንተ ያለው ነገር ለመወሰድ ቢፈልጉ ቶሎ ብለው ባልጠበቁት ሁኔታ ከሰው አንድ ወንድ ካንድ ሴት ጋር አንድ ሴት ካንድ ወንድ ጋር ሲቀራረብ ከሚያርገው ባህል ያፈነገጠ ቶሎ ብለው ያልተለመደ ነገር የሚጠይቁ ይሆናሉ። እነዚህን ሰዎች ሰው ናቸው ብሎ ትክክለኛ ሰው ናቸው ብሎ ከነሱ ጋር በፍቅር መውደቅ እውነት ለመናገር ጊዜ ማቃጠልና ልክ ያልሆነ ውሳኔ ነውና የፌስቡክ ጓደኛ ስትመሰረቱ ማን እንደሆነ በደንብ ማየት ያስፈልጋል። ትምርቱን መረጃውን ከዛው ጭ ደግሞ አሁን ጥሩ ጊዜ ነው ቪዲዮ ኮል አለ የሚያናግራችሁ በቪዲዮ ኮል እንዲያናግራችሁ ማስገደድ አለባችሁ። በተለይ ልብን የመሰለ ትልቅ ነገር ለእግዚአብሔር የሚሰጥ ነው ታቃላችሁ። ልብ ጠይቦ ሰለሞን ልብን ስጠኝ አይደል የሚለው እግዚአብሔር በዛ በጠይዋ የተናገረው ልብን ስጠኝ የህይወት መውጫ ናት። ልብ ሁልጊዜ የህይወት መውጫ ናት። ልብን የሚያክል ነገር የምትሰጠው ሰው ሳታዩ መሆን የለበትም። ዝም ብሎ ምናብ ዝም ብሎ ይሄ ህልም የሆነ ሰው አንስተ ልብን አትሰጠው። አንስተሽ ልብሽን አትሰጪው። መጠንቀቅ ያስፈልጋል። ስለዚህ አሁን የቪዲዮ ኮል ስላለ ፊት ለፊት እንዲያወራ በአካል እንድትገናኙ በደንብ ፊት ለፊት እሱም የሚናገረውን ልትሰሚ አንቺንም እንዲያይሽ መሆን አለበት። መገናኘት ካልቀረ መቼም ግንኙነቱ በራሱ ችግር ባይኖረው ግን አደገኛ እንዳይሆንባችሁና እንዳትጎዱ ፊት ለፊት ምታወሩበትን ነገር መጠቀም ቪዲዮ ኮል መጠቀም ያስፈልጋል። ምክንያቱም ይሄ ቀልድ አይደለም። ህይወት ነው የምታካፊው፣ ህይወት ነው የምታካፍለው፣ ልብ ነው የምትሰጠው። ስለዚህ እንደዚህ በሆነ ሁኔታ ዝም ብሎ ላይ ላይውን በተሸፋፈነና በተለባበሰ መንገድ ማውራት ብዙ ነገር ብዙ ደረጃ መሄድ ልክ አይደለም። ስለዚህ በዚህ መንገድ የምታገኛቸው ሰዎች እውነተኛነት በለየት ያስፈልግ። ነገር ግን እነዚህ ዋና ዋና ነገሮች ናቸው። በጣም ብዙ አይነት ፌክ አካውንት የሆኑ ሶሻል ሚዲያዎችን ምትለዩባቸው መካኒዝሞች አሉ። ጎግል አድርጋችሁ ማየት ትችላላችሁ። እና ግን እነዚህ በጣም ወሳኝ ነገሮች ማወቅ አለባችሁ። በተለይ ጓደኞቻቸውን ፍሬንዶቻቸውን ለምሳሌ ኒውዮርክ ነኝ ብሎ እንዳለ ሳውዲ አረቢያ ምናምን የሆነች ሰዎች ናቸው ፍሬንዶቹ። እንዴት ይሆናል ኒውዮርክ የሚኖር ሰው ከሳውዲ አረቢያ ያውም ከሴቶች ጋር እንዴት ባህሬን ካሉት ጋር እንዴት ችግር አለ ማለት ነው። ምኖረው ሎንዶን ነው ብሎ ተናግሮ እንዳለ ጓደኞቹ የክፍለ ሀገር የኢትዮጵያ ክፍለ ሀገር ልጆች ናቸው። አንድም ከውጭ ሀገር ያልሆነ ወይም ደግሞ ሙሉ ለሙሉ ነጭ የነጭ ፍሬንዶች አሉት። አበሻ ጓደኞች የሌሉት ግን እንደ አበሻ የሚያወራ ደግሞ አለ። በተለይ አንዳንድ አረብ ሀገር ያሉ ቋንቋውን የማወቅ እድል ያገኙ የአረብ ጎረምሶች ሴቶችን የሚያታልሉበት አካውንት ፌክ አካውንት አለ። መጠንቀቅ ያስፈልጋል። ፍሬንዶቻቸውን ማየት አለባችሁ። ምንድን ነው የሚያወሩት? ምን አይነት በደንብ ማወቅ ይቻላል። ትክክለኛውን ሰው በርብሮ ማወቅ ያስፈልጋል። ይቻላል። ከዛ ውጭ ደግሞ ጤነኛ የሆናችሁ ሰዎች ከሚመጣላችሁ መልክቶች፣ ቴክስቶች ጋር ዝም ብላችሁ አትጻጻፉ። ምክንያቱም ሰው ልብሱን ለብሶ ነውሩን እንደሚሸፍን እዚህም ጋር ነውር መሸፈን አለበት። አደገኛ ነው። አደባባይ ነው ፌስቡክ ማለት። መታወራቸውን እያንዳንዱ ነገሮች ምንድነው ፎቶስ አንስተው አንድ ቀን እናንተን ለማዋረድ ሊፖስቱባችሁ ይችላሉ። መታወራቸው መጠንቀቅ አለባችሁ። ለማን እንደምታወሩ ከማጋም እንደምታወሩ እናቶቼ በደንብ መጠንቀቅ አለባችሁ። በፍጹም ነውር የሆነ ፎቶ እንዳትላላኩ። እግዚአብሔርንም ፍሩ፣ ራሳችሁንም አክብሩ። ለምን አንድ ቀን ልትዋረዱ ትችላላችሁ። በጣም አደገኛ ዓለም ነው የምንኖርበት ዓለም። ጌታ ኢየሱስ እንደነገረን የላኳችሁ በተኩላዎች መካከል ነው። እንደ እባብ ብልህ እንደ ርግብ የዋህ ነው ያለን። ዝም ብላችሁ ህይወታችሁ እንዳትጥሉ ሜዳ ላይ ተጠንቀቁ። እንደ ዲና በሴኬም ልጆች እንዳትዋረዱ። የምታገኙትን ሰው ሁሉ አትመኑ። ሰውን ማመን ሰውን ማክበር ደግ ነገር ነው። ግን የማታውቁትን ሶሻል ሚዲያ ላይ አምናችሁ ራሳችሁ እንዳታዋረዱ።
እግዚአብሔር እኮ አጥያት እንዳንሰራ እንዳናመነዝር በክርስቲያን እንድንኖር የሚያስተምረን ለራሳችን ክብር እኮ ነው። እኛንን ምን ዋራደው አንድ ቀን የስንቱ የአንዲት ሴት አንብብ ያለውኝ አንዲት ሴት ራሷን አጥፍታ ለራቁታን ተነሳችሁን የላከችለትን ፒክቸር በአደባባይ ላይ አውጥቶባት ራሷን አጥፍታለች። በጣም ከባድ ነገር ነው። እና ቅድስና ለራስ ነው። ቅድስና እግዚአብሔር በቅድስና እንድንኖር የሚያስተምር ለራሳችን ብሎ መሆኑን መጠንቀቅና ማወቅ ያስፈልጋል። ሊቆየን እግዚአብሔር ቸርነት ይነሳችን የመቤታችን በረከት ይደርብን። ክፉ አይንካችሁ። ቀሲስ አሸናፊ ነኝ። ሰላም እደሩ።